በቴክኖሎጂ ዘርፍ ትልቅ ተጽዕኖ ለመፍጠር እየሰራው ነው የሚለውና ኢትዮጵያ በዲጂታል ዘርፍ አንደርምጃ እንድትራመድ የሚሰራው አሻ ቴክኖሎጂ ሶሉሽን አክሲዮን ማህበር ኢኮሜርስ የተባለ የድረገጽ ፕላትፎርምና አፕሊኬሽን አስመረቀ። ይህ ኢኮሜርስ የተሰኘው የድረገጽ ግብይት መተግበሪያ ፕላትፎርም አምራቹና ሸማቹ መሃል ያለውን እንግልትና አላስፈላጊ ወጪ መዳረግን ይቀንሳል ሲሉ መስራችና የአክሲዮን ሽያጭ ባለሙያ የሆኑት አቶ ካሴ አሰፋ ነግረውናል። በዋነኝነት እንግዲህ ይህ ኢኮሜርስ ወይም ደግሞ ንግድ በባህሪው ሁሉንም ማህበረሰብ የሚያዳርስ ነው። ችግሩም ጥቅሙም ለእያንዳንዱ ቤት የሚገባ ነው። ስለዚህ ኢኮሜርስ አንድ ተጠቃሚው በተለይ ደግሞ ተጠቃሚው እጅግ በጣም የኑሮ ውድነት በየቀኑ የምናየው በፍጥነት የሚያድገው የዋጋ ውድነትን በደንብ አድርጉ የሚገታ ነው ይሄ። ምክንያቱም ሰዎች የፈለጉት ምርት ዌብሳይት ላይ አይተው ማንም ጣልቃ ሳይገባባቸው ራሳቸው ከዌብሳይት ላይ እንዲያዙ የሚያደርግ ነው። እንደገና ደግሞ አምራቾችንም ይሄ በጣም ትልቅ የሚያግዛቸው ነው። ምክንያቱም ምርታቸውን አምርተው በአግባቡ ተጠቃሚ ይሆናሉ። በአግባቡ ለብዙ ሰው መሸጥ እንዲችሉ የሚያደርግ ፕላትፎርም ነው ይሄ ማለት ነው። ብዙ እንዲሸጡም ያደርጋቸዋል። አቶ ካሴ ሲናገሩም ሸማቹ ማንኛውንም አይነት ምርት በኦንላይን ግብይት ላይ ማግኘት ይችላል። ምክንያቱም አምራቾች ማንኛውንም አይነት ምርት ወደ ድረገጻችን ይዘው መምጣት ይችላሉ። በዋናነት የምንቆጣጠረው የምርቱን አይነት ሳይሆን የምርቱን ጥራት ነው ብለዋል። አብዛኛው አምራች ያልተማረና ከቴክኖሎጂ አጠቃቀም የራቀ የምንለው ማህበረሰብ በመሆኑ እንዴት ተደራሽ ሆናችሁ ልትሰሩ አስባችኋል ብለን ላነሳንላቸው ጥያቄ የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ዋና ስራ አስኪያጅ አቶ ዳንኤል በቀለ ምላሽ ሰጥተውናል። ገበሬው ኖርማሊ እንግዲህ አንድ ልጅ ያለው ቢያስባለው አትሊስት የተማረ ልጅ ባይኖርም ጎረቤት ኦር ሳምዌ ብቻ ይሆነ አካል አለው። ስለዚህ ግዴታ ማወቅ አይጣበቅበትም። በአመት አንድ ጊዜ ሁለት ጊዜ አምርቶ ያገኘውን ምርት ምን ማድረግ ይችላል? ላይክ በሳሙን ፎቶ ተነስቶ ይለቀቃል፣ ይሸጣል ማለት ነው። አሸዋ ደስ የሚለው በጅምላም የምንሸጥበት መድረክ መሆኑ ነው። ይሄ በችርቻሮ በኪሎ ምናምን አንሸጥም። በብዛት መሸጥ የፈለጉ መሸጥ ይችላሉ። አክቹሊ ግን ቢሆንም በብዛት ይሄ ሆልሴል ላይ በጣም በከፍተኛ ደረጃ የሚሸጥበትን መድረክ B2B and B2C combined የሆነ ፕላትፎርምን D2C የሚልም አለው። ያ ማለት ምንድነው? ዳይሬክትሊ from farmer to customer ማለት ነው። ስለዚህ ወይም ደግሞ ቀጥታ ከፋክተሪዎች ሊሆን ይችላል ወደ ተጠቃሚዎች የሚመጣውና በጣም ለመፖሰትም አጠቃላይ ያለውን ማሟላት ያለባቸውን ይሄ ፕሮዳክት ዲቴልስ እነሱ ነገሮች ማድረግም በጣም ሲምፕል ነው። ጋይድላይንም አለው። አሸዋ እንደ አሸዋ ኢንስትራክተሮች አሉት። how to sell የሚል እንዴት ነው መሸጥ የምችለው፣ እንዴት ነው መግዛት የምችለው። አሸዋ ቴክኖሎጂ የሚያስፈልገው የሥራ ማስኬጃ 200 ሚሊዮን ብር ሲሆን እስካሁን 70 ሚሊዮን አክሲዮን መሸጡን ዋና ስራ አስኪያጁ ተናግረዋል። ከአጠቃላይ 200 ሚሊዮን ብር ውስጥ ደግሞ 160 ሚሊዮን ብር ለኢኮሜርስ የሚውል እንደሆነም አክለዋል።